አበበተካን። አበበተካ ያው ተመልካቾች እንደሚያውቁት ሰው ጥሩ የሚለው ሙዚቃ ከማሳተሙ በፊት ሌላ አልበም ነበረው፣ ሙዚቃ ውስጥ የነበረ ሰው ነው። ግን በሰው ጥሩ አልበም እንደ አዲስ አበበተካ የሚባል ዘፋኝ እንደዚሁ ወደ ኢትዮጵያ ሙዚቃ የተቀላቀለበት ጊዜ ነበር እና የተለየ ትዝታ አላችሁ? በተለይ ይሄ የቅንብሩን ስራ በምትሰሩበት ጊዜ አበበ እንደምናውቀው አይደለም ቅንብር ላይ መድረክ ላይ ራሱ ሲዘፍን አይኑን ጨፍኖ ተመስጦ ነው የሚዘፍነው እና ትውስ የሚልህ ነገር አለ ከአበበ ጋር አልበም ስራ ስትሰሩ? ያው እንግዲህ እሱ ትውስ የሚለን ያው በማልቀስ ነው። ያለቅስ ነበር፣ ስቱዲዮ ውስጥም ያለቅስ ነበር። በተለይ ስሜት ውስጥ ገብቶ ነው የሚሰራው፣ አይኑን ጨፍኖ ነው እና አቁም የምንለው የነበረው ምንድን ነው ጨርቁን ሰብ ምናምን በማድረግ ነው። ገብተዋል አይህም አይህም እና በጣም ስሜታዊ ነበረ። እነዚህ ነገሮች አይረሱኝም። ከሱ የበለጠ ግን ማስታውሰው እዚህ ስራ ላይ ሙሉጌታ ተስፋ የሚባል ደራሲ እንዴት አይነት አሁን ነፍሱን ይማረው እና እጅግ ሰው ወደፊት የሚሰማቸው ዛሬ ሰምተው ላትረዳው ትችላለ፣ ግን በጣም ጥሩ አድርጎ የሚሰራ ነበርና እሱ ለዛ ስራ የከፈለው መስዋዕትነት ልነግር አልችልም። በቃ ግጥሞቹን ግጥሞች ያዘጋጀው እሱ ነው። አዎ በቃ እና በጣም የሚገርም ነው። በጣም ደስ ይላል። ፀሐይ እያያችሁ ገብታችሁ ፀሐይ እያያችሁ ትወጣላችሁም ሲባል ነበር ስቱዲዮ በቀረጻ ወቅትና በቅንብር ወቅት። አዎ የሆነ ቀን እንገባለን፣ ስንወጣም ደግሞ ፀሐይ ነው የሚኖረው። ለምን ሌሊቱ ሙሉ ሰርተን ስሜት ነው እንግዲህ እዛን ጊዜ እና ስሜት አለ ሁሉም እና በብርሃኔም ሁሉም እና እዛ ላይ ማረሳው ግን ያፌት የሚባል ልጅ ጊታር ይዞ መጥቶ በር ላይ ካልገባው ይላል እና ከጣሊያን ነው የመጣውና ምንድን ነው ስንለው እኔ ፍራንክ ምናምን አልፈልግም በቃ አስገቡኝ፣ የሆነ ዘፈን ላይ ልጫወት ነው የሚለው። ልጫወት ነው በቃ መሳሪያዎቹን ጠቅላላ ይዞ መጥቶ ነው እና የሚገርም ነበር። ይህን ሁሉ አረሳም። የትኛው የአበበ ተካ ሙዚቃ ላይ ያ ልጅ ተሳተፈ ታዲያ? አለቅሳለሁ የሚለው የሊድ ጊታር ፓርት አለው እዛ። እሱን የተጫወተው ዝም ብሎ ድንገት መጥቶ አንኳኩቶ ገብቶ ነው በቃ እኔ ሞቼ እገኛለሁ አለ ካላስገባቸው